ሙልጌታ ገብረ እግዚአብሔር ይባላል። አሜሪካ በሚገኝ አንድ ዩኒቨርሲቲ ፕሮፌሰር ነኝ። ሜዲካል ዩኒቨርሲቲ ኦፍ ሳውዝ ካሮላይና ይባላል። ዝግጅቱን በመምራትና በማቀናጀት ነው የተሳተፍኩት። በጣም አመሰግናለሁ ዶክተር ሙልጌታ። እንግዲህ ረሃብ በትግራይ ክልል ውስጥ ባለው ግጭት ውስጥ እንደ ጦርነት መሳሪያ እየዋለ ነው በሚል የማስገንዘቢያ ዝግጅት እንዳስተናዳችሁ ሰምተናል። በምን ሁኔታ ነው ረሃብ በጦር መሳሪያነት እየዋለ ያለው? እነማንስ ናቸው እያዋሉት ያሉት? ዝግጅቱ አሁን እንደገለጽከው አይደለም አጀማመሩ። አክቹአሊ ያው ዝግጅቱ አላማው በ1984 በፈረንጅ አቆጣጠር ማለት ነው የነበረው ድርቅ እና የነበረው ሁኔታዎች ተገነዘብን መጀመሪያ። እና በዛን የነበረው ሁኔታ እንደምታውቀው ለረጅም ጊዜ ድርቅ ነበር አገራችን፣ እና ወደ ረሃብ የተሸጋገረበት ምክንያት አንዱ ያው ድርቁ በተከታታይ በማጋጠሙ ነው። ሁለተኛው ግን በዛን ጊዜ የነበረው መንግስትም የነበሩት ፖሊሲዎች ድርቁ ወደ ረሃብ እንዲሸጋገር አድርገውታል የሚል ግንዛቤ ነው ያለን። በተለይ በተለይ ደግሞ ምግብ ወደ ትግራይ አካባቢ እንዳይሄድ የነበረው ክልከላ በትግራይ ህዝብ ላይ ረሃቡ እንዲስፋፋ እና ጥቃቱም ከባድ እንዲሆን አድርገውታል የሚል ግንዛቤ ነው ያለን። እና በዛው ግንዛቤ መሰረት እስቲ ያሁኑን ድርቅ ደግሞ ማለት እኛ የምንለው ሳይሆን ዩናይትድ ኔሽንስም የአውሮፓ ዩኒየንም የአሜሪካ መንግስትም ሳይቀር እያሉት ያሉት ነገር ነው። እና ድርቅ እየተከሰተ ነው፣ ረሃብ እየመጣ ነው እያሉ ነው። እና እስቲ እናወዳድረው፣ ግንዛቤው እንፍጠር፣ የዛን የነበረው ምንድን ነው፣ አሁንስ እየሆነ ያለው ምንድን ነው የሚለውን እሱን ግንዛቤ ለመፍጠር ነው ዋና አላማው የፕሮግራሙ። እና አጋጣሚ ሆኖ ይህን እያሰብን እያለን ከግምቴ የመጣው በ1985-86 በፈረንጅ አቆጣጠር ዊ አር ዘ ወርልድ የሚል አልበም ተለቆ ነበር። እና የአልበሙ አጋጣሚ ሆኖ ኤፕሪል 23 36ኛ ዓመቱ እየከበረ ነበር። እና ለምን እሱን አጋጣሚ አንጠቀምም እና ስላለው ሁኔታ ዓለምን ነው ማስገንዘብ እውቀት እንዲኖረው ስለዚህ ሁኔታ ማድረግ እንችላለን ብለን ኤፕሪል 23 ፕሮግራሙን አዘጋጀ ነው። ወደ ጥያቄ ስመለስ ይህ አሁን ያለው ኢምፔንዲንግ አንፎልዲንግ ፋሚን የምንለው ዌፐናይዝ ነው የሚያስብለው ሆን ተብሎ ክልከላ እየተደረገ ነው ምግብ። ትናንትና የኤፒ እና የፍራንስ 24 ኒውስ አይተው ከሆነ በግልጽ አስቀምጠውታል። ምግብ ለረሃብተኞች፣ ለተፈናቀሉ ሰዎች ተብሎ የተላከ ምግብ ተሰረቀ ነው፣ እየተከለከለ ነው የሚል ዜና ወጥተዋል። የኤርትራ ወታደሮች እንደዛ እያደረጉ ነው የሚል ማለት ነው። ሁለተኛ ትናንትና ያወጣው አንዱ በጣም ሾኪንግ ዜና በኢትዮጵያ ሬድ ክሮስ የተሰጠ ምግብ ኤክስፓየር ያደረገ ምግብ ነው፣ ዘይት ነው የሚልም ወጥተዋል። እና እነዚህ የሚያሳዩ ከጦርነቱ ጋር ተያይዘው ረሃብ ወይም ደግሞ ፋሚን እንደ ጦርነት መሳሪያ እየተጠቀሙ ያሉ ኃይሎች አሉ ማለት ነው። እና እሱንም ዓለም አውቆት የሆነ የማስተካከያ እርምጃ እንዲወስድበት ከሚል የሚመጣ ነው። የቅርብ ጊዜ ማሳያዎችን ጠቅሰዋል። የኢትዮጵያ መንግስት እንዲሁም የዓለም ምግብ ድርጅትን ጨምሮ ዓለም አቀፍ ተቋማት የምግብና የተለያዩ ነፍስ አድን ቁሳቁሶችን ወደ ስፍራው እያደረሱ መሆኑን አስታውቋል። በቅርብ ጊዜም ጦርነቱ መጀመሪያ ላይ ተከልክለው የነበሩ የረድኤት ሰራተኞች ስምሪትም የኋላ የኋላ መሻሻሉ ተሰምቷል። ይሄ ባለበት ሁኔታ አሁንም ረሃብ በጦርነት መሳሪያነት እየዋለ ነው ማለት እንችላለን ወይ? አሁን ያልከው ዜና ከኢትዮጵያ መንግስት በኩልም ይባላል። የኢትዮጵያ መንግስት ደጋፊዎች ከሆኑ ሚዲያዎቹን እሰማዋለሁ። ግን ደግሞ እኔ እንዳልኩ ተመራማሪ ነኝ እና ኢንፎርሜሽን ሳገኝ እመዝናለሁ። አሁን ለምሳሌ ያልከውን ኢንፎርሜሽን ከአሁን በፊት ይህን ያሉ ሰዎች ሁልጊዜ እውነት ይናገሩ ነበር ወይ ብዬ አስብና በዛ መነጽር ነው ማየው። የኤርትራ ወታደሮች ትግራይ ውስጥ አልተሳተፉም ተባለ፣ አሁን ግን ገብተዋል፣ እንዲያውም ሊወጡ ነው ተባለ፣ አንድ ሰው አልሞተም ተባለ፣ አንድ ሲቪል አልሞተም ተባለ፣ አሁን ግን እናውቃለን ስንት ሰው እንደሞተ። እና ከባዩ ነው የሚመጣው። አሁን ዲስፒዩት የማይደረገው የአሜሪካ መንግስትም ይሁን ዩናይትድ ኔሽንስ፣ ዩሮፒያን ዩኒየን ጥረት እያደረጉ ነው ምግብ ለማድረስ። ግን የትናንትናውን ዜና እየነገርኩ ነው፣ እኔ ያልኩት አይደለም። የተላከ እርዳታ ተዘረፈ፣ የተላከ እርዳታ ተከለከለ ወደ ህዝቡ እንዳይደርስ። በዚህ ላይ ደግሞ እኛ እዛም ቤተሰቦች ያሉን ሰዎች ነን እና እንሰማለን ሁኔታው በተጨማሪ ማለት ነው። እና እኔ አሁን ማንን ልመን? እንደ አንድ ኢንፎርሜሽን ተቀባይ አሁን ያልከውን ነገር አንተን ለማሳጣት ሳይሆን ኢንፎርሜሽን ከሁሉም ቦታ ይመጣል እና እሱን መዝኜ በምገነዘበው በምረዳው መሰረት ነው ግንዛቤ መወስደው እና ከዛ ግንዛቤ ተነስቼ ነው ወይ ከዛ ግንዛቤ ተነስተን ነው አሁን ያልነውን ምንል ያለ ነው። እርስዎ ቀደም ብሎ
የኤፍፒን ዘገባ ተቀሱ። እኔ ደግሞ ዛሬ ጠዋት ላይም ጀምሮ የዓለም የምግብ ድርጅት ከ500,000 በላይ ለሚሆኑ በዛ አካባቢ ለተፈናቀሉ ሰዎች ያደረገ ስላለው የምግብ ማሰራጨት እንዲሁም ደግሞ ወደ 700,000 በላይ ደግሞ ለሆኑት ደግሞ ውሃና የመሳሰሉ ነገሮች እንዲሰራጩ ያደረገ ስላለው ጥረት ማንሳቴ ነው። የሆነ ሆኖ ለጣቢያችን በደረሰው ማስገንዘቢያችሁ ላይ እንዲሁም ቀደም ብለውም ጠቀስ እንዳደረጉት አሁን ለተፈጠረው ነገር ተጠያቂ የሚያደርጓችሁ አካላት አሉ። የኢትዮጵያ መከላከያ ሰራዊት ወታደሮች፣ በተለይ ደግሞ የኤርትራ ጦርን ይጠቅሳሉ። በስፍራው ለተፈጠረው አስቸጋሪ ሰብአዊ ቀውስ የህወሓት ወይንም የትግራይ ነጻ አውጪ ግንባር ጦርስ ምንም አስተዋጽኦ አልነበረውም ወይ? እንዳልኩ እኔ ፖለቲከኛ አይደለሁም። እዚህ ላይ እንደምታየው የሴኔት ሬዞሉሽን 97ን በለው የአሜሪካ መንግስትን በለው የአውሮፓ ዩኒየንን በለው ኢቨን ሚስተር ሃቪስቶ የአውሮፓ ዩኒየን ተወካይ ሆነው ወደ ኢትዮጵያ ሲመላለሱ የነበሩትን ብታየው ሁልጊዜ የሚያነሱት ማንን ነው? የኤርትራ ወታደሮች። ይህ ደግሞ እኔ ፐርሰናሊ የማምንበት ነው። ያለ ቦታቸው ነው ያሉት፣ ወራሪ ኃይሎች ናቸው። በዚህ ላይ የአማራ ምልሻም አለ፣ ያለ ቦታው ገብቶ እየዘረፈ እየገደለ ያለ ማለት ነው። ከዛ ተነስተን ነው የኢትዮጵያ መከላከያ ሰራዊት በአንድም ይሁን በሌላ እንደ ወራሪ ኃይል ባይታይም፣ ግን የሀገሩን ህዝብ የትግራይን ህዝብ ልክ እንደ ሌላው የኢትዮጵያ ህዝብ ከጥቃት ከወራሪ መከላከል ሲገባው ህገ መንግስታዊ ግዴታውን ባለመወጣት ልንወቅሰው ይገባናል። እና እዛ ላይ ብዙም የሚያሳስበኝ ወይም ደግሞ የሚያስቸግር ሁኔታ ያለ አልመሰለኝም። ግልጽ ነው። አሁን እንዳልከው ስለ ህወሓት ወይ ቲፒኤልኤፍ እዚህ ላይ ምን ሮል አለው የሚለው ለእኔ እንደ ጥያቄም ብዙ የሚረባ ጥያቄ ነው ብዬ አልገምትም። ለምን ልበልህ መሰለ፣ ጥቃቱ እየደረሰ ያለው በትግራይ ህዝብ ላይ ነው። እና እንደሰማህ ነው ከሆነ ደግሞ በኢትዮጵያ መንግስት በግልጽ ተነግረዋል። ወያኔ ቲፒኤልኤፍ እንደ ዱቄት በኖ ተበትነዋል ተብለዋል። እና በሌለ አካል መንግስት በራሱ የለም ብሎ በሚለው አካል ላይ አሁን እኛ እጃችንን ብንቀስር ምን ዋጋ ይኖረዋል ብለህ ነው። እና ዋናዎቹ አሁን ይህን ተግባር እየፈጸሙ ያሉት ዴፊኒትሊ የኤርትራ መንግስት አለ። እስካሁን ድረስ እዛ ያሉትን ሰዎች ብትጠይቁ አይተን ይህን ነገር የሚነግሯቸው ይመስለኛል። ማን ነው እንዲህ እያደረገን ያለው የሚለው ላይ ግልጽ የሆነ መልስ አላቸው። ዝም ብለን ህወሓትን እዚህ ላይ ኢንቮልቭ ለማድረግ መኳተን ትርጉም ያለው አይመስለኝም። ዶክተር ሙልጌታ፣ የህወሓት ነገር የተነሳበት ከዚህ ቀደም ከኢትዮጵያ ባለስልጣናትም ጋር በነበረን ቆይታ የህወሓት ጦር በሰላሙ ጊዜ የተቋቋሙ የመንግስት መዋቅሮችን አፈራርሶ በመሄዱ ተገቢውን ሰብአዊ ድጋፍ ለማድረግ አስቸጋሪ ሁኔታዎችን ፈጥሯል ከሚለው ጋር ነው። ቦታውን ከመልቀቁ በፊት የነበሩ መዋቅሮችን አፈራርሶ በመሄዱ ምክንያት ዛሬ ላይ ለሚታየው ችግር የራሱ አስተዋጽኦ አለው የሚለው ሙግት ለማንሳት ነው። አሁን ሀብታሙ፣ ያ ሙግት የሚመጣው ያ ኢንፎርሜሽን የሚመጣው ከማን ነው የሚለው ነው። ከአንድ ሳይድ የሚመጣ ኢንፎርሜሽን ነው። አሁንም ደጋግመህ የምታነሳ ያለኸው የሚመስለኝ ከኢትዮጵያ መንግስትና ከደጋፊዎቹ ሚዲያዎች የሚመጣ ሙግት ነው እንጂ አንዱም ኢንተርናሽናል ኤጀንሲ እኔ እስካነበብኩት ድረስ ማለት ነው፣ የዩኤን ሪፖርት አንብቤያለሁ፣ ዴይሊ ብሪፍ የሚባለው አፕዴትስ የሚባለው አነባለሁ፣ እና እንደዛ የሚል ሙግት አይመጣም፣ አላየሁም። በዚህ ላይ ደግሞ እንደነገርኩ ነው፣ እኔ ተመራማሪ ነኝ። መረጃን ሳይ ትራክ ሬከርድ ነው ያለው። እና የኢትዮጵያ መንግስት እንደዛ ቢል እኔ ቤነፊት ኦፍ ዘ ዳውት ብሰጠው ደስ ይለኛል፣ እንደ መንግስት ማለት ነው። ግን ከአሁን በፊት ሌሎች ነገሮች የኢትዮጵያ መንግስት ሲል እንዲያውም ዋሽተዋል የሚለው ቃል ብጠቀም ምንም ክፋት የለውም እዚህ ላይ። ምክንያቱም ስለሆነ ትራክ ሬከርድ አለ ወይ እውነት የመናገር እና ከዛ በኋላ ነው እኔ ከዛ የሚመጣውን ሙግት ወይም ደግሞ ኢንፎርሜሽን የምቀበለው ወይም ደግሞ ተቀባይነት እንዳለው መረጃ አድርጌ የምቀበለው ልልህ ፈለጌ ነው። ዶክተር ሙልጌታ፣ ቀደም ብለው አሁን ላይ እየደረሰ ያለውን የረሃብ አደጋ በ1977 የኢትዮጵያ ዓመተ ምህረት ከደረሰው ዓለም በረዴት ከተረባረበበት ረሃብ ጋር አነጻጽረውታል። ንጽጽራችሁ ምንም መሰረት ያደረገ ነው? ለማስታወስ ያክል የ1977 ረሃብ ከ8 ሚሊዮን በላይ ህዝቦች ለከፋ የምግብ እጥረት የተዳረጉበት፣ ከ200,000 እስከ 1.2 ሚሊዮን ሰዎች የሞቱበት፣ ከ200,000 በላይ ህጻናት ካለወላጅ የቀሩበት ነው። ዛሬ ትግራይ ክልል ላይ የተፈጠረው ችግር ከዚህ ታሪክ ጋር ምን ያክል ተነጻጻሪ ነው? ይህ በጣም ጥሩ ጥያቄ ነው። የሚገርምህ ሀብታሙ፣ እንኳን አነሳኸው። አሁን ለንጽጽሩ ያቀረብ ነው ለምን መሰለህ? የዛኔ እንዳልኩ ነው ድርቁ 2 ዓመት ኦልሞስት ሰስቴን ያደረገ ድርቅ ወደ ረሃብ ተሸጋገረ። በዚህ ላይ የደርግ መንግስት ፖሊሲዎች አባባሱት ብያለሁ አይደል? አሁን በ6 ወር ውስጥ ነው ምንል ያለ ነው እና የዛ ከ2 ዓመት በላይ የወሰደው ፕሮሰስ አሁን በ6 ወር ባለው ንጽጽር ብትወስድ፣ አሁንም ልክ ወደ ፕሮፌሽናል ውሰደ ስራዬ እንዲህ አክቹዋሊ ዴታ አናላይዝ ማድረግ ማጠናቀር ነው እና ሳስበው
ይህ አሁን ያለው ሁኔታ ለሁለት አመት ይቀጥል ነው ዓለምን የሚያስነቅ ነው። እንዳለ የትግራይን ህዝብ ከመኖር ወደ አለመኖር የሚወስድ ሁኔታ ነው የሚፈጠረው። እንዲያውም አሁን ቁጥሮቹን ስጠራ ጠቅላላ፣ ምክንያቱም ድርቁ በተወሰነ ደረጃ ወሎም አካባቢ ስለነበረ እሱንም አጠቃለህ ነው። እኛ አሁን እንዳልኩ ሞር ፎከስ ያደረግነው ትግራይ ላይ ስለሆነ ነው እንጂ አሁን ያለው ረሃብተኛና አሁን ያለው ችግር የዛኔ ከነበረውም ያንሳል፣ በጣም ያንሳል የሚል ግምት የለኝ። ይህ ነው ይህ ሁሉም ይፈናቀል ያለው በአማራ ክልል፣ በደቡብ ክልል፣ በኦሮሚያ ክልል፣ በሶማሌ፣ በአፋር ያ ሁሉ እየተራበ ያለው ሰው ደማምረህ ከነበረው ያንሳል የሚል ሙግት ብታነሳልኝ በጣም ነው የሚገርም። የቁጥር ውድድርም እዚህ ላይ የሚያስፈልግ አይመስለኝም። ምክንያቱም አንድ ሰው ተራበ፣ አንድ ሴት ተደፈረች፣ አንድ ሰው ሞተ በቂ ሁኔታ ነው። ይቁም አይኑር አይሆን፣ ይህን እያደረጉ ያሉት አካላት ለጥያቄ መቅረብ አለባቸው፣ ለፍርድ ለፍትህ መቅረብ አለባቸው ብሎ መጠየቅ አይ ቲንክ የሁላችንም ፋንታ የሚሆን ይመስለኛል። እኔ ስገምተው ዶክተር ሙልጌታ በትግራይ ክልል ውስጥ ያለውን ሰብአዊ ቀውስ ለመቀነስ ምን መደረግ አለበት ብለው እርስዎ ያስባሉ? የሚወክሉት ተቋምስ ምን አይነት እምነት ነው ያለው? ዋናው ብዬ የምገምተው ወራሪ ኃይሎች ከትግራይ መውጣት አለባቸው። በተለይ የኤርትራ መንግስት፣ የኤርትራ ወታደሮች ከትግራይ መውጣት አለባቸው ኢሚዲየትሊ። እና ይህ ደግሞ ኢንተርናሽናሊ ቬሪፋይ መደረግ አለበት መውጣታቸውና ሙሉ በሙሉ መውጣታቸው። እሱ ዋና ቅድመ ሁኔታ ነው። ከዛ በተጨማሪ የአማራ ወታደሮች፣ የአማራ ፋኖ፣ ምልሻ እነዚህም ወረው ከያዙት በኢትዮጵያ ህገ መንግስት መሰረት በትግራይ ክልል ውስጥ የነበሩ ቦታዎችን የትግራይ ሰዎች ሲኖሩበት የነበሩትን ቦታ አሁን ባለው የኢትዮጵያ ህገ መንግስት መሰረት ነው ምልህ ያለሁት። ጥያቄ ያለው ሰው ጥያቄ ሊያነሳ ይችላል። ግን አሁን ባለው የኢትዮጵያ ህገ መንግስት መሰረት ትግራይ ክልል ውስጥ የነበረ የትግራይ ህዝቦች ሲኖሩበት የነበሩትን ቦታ ለቀው መውጣት አለባቸው። ከዛ ቀጥሎ እስካሁን ድረስ በዚህ 6 ወር ውስጥ የተደረጉ ክራይምስ አገንስት ሂማኒቲ ማሳከርስ፣ እንዲሁም በጣም አሰቃቂ የእህቶቻችን የእናቶቻችን ጠሩ የተደፈሩበት የሚያስለቅስ የሚያበግን ኃጢአት ወንጀል ኢሚዲየትሊ መቆም አለበት። በዚህ ላይ ደግሞ ኢንዲፔንደንት የሆነ ኢንተርናሽናል ቦዲ ቬሪፋይ ማድረግ አለበት፣ ኢንቨስቲጌት ማድረግ አለበት። እና እነዚህ ተደርገው ሜቢ ናሽናል ዳያሎግ ቢኖር ዞሮ ዞሮ ጦርነት የሚፈታው ነገር አይኖርም ብዬ ነው የምገምተው። እኔ ለሁሉም ኢትዮጵያዊ ሰላም እመኛለሁ። ወደ ንግግር ወደ ጠረጴዛ ፕሪኮንዲሽን ሳይኖር ሁሉም ሰው ወደ ጠረጴዛ መጥቶ ቢነጋገር አይ ቲንክ የተሻለ መፍትሄ ነው የሚል ግምት ነው ያለኝ። ለሁሉም ህዝባችን ያው መልካም የበዓለ ስቅለት እንዲሆንለት በዚሁ አጋጣሚ መመኘት ፈልጋለሁ። ለአንተም ለቪኦኤ ጓደኞችም በዚሁም የበዓለ ትንሳኤውም በረከትና ትሩፋት ሰላምና ጤና እንዲሆንላቸው ምኞቴን እገልጻለሁ። አመሰግናለሁ። ዶክተር ሙልጌታ ገብረ እግዚአብሔር በትግራይ ረሃብ ለጦርነት መሳሪያነት እየዋለ መሆኑን ለማሳየት ስለተጠራው የበይነ መረብ ዝግጅት ስላብራሩልን በእጅጉ አመሰግናለሁ። መልካም ቀን ይሁንልዎት። እኔም አመሰግናለሁ ሀብታሙ።